በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልክዓ ሰማዕቱ ቅዱስ ጊዮርጊስ። ሰላም ለጽንስከ ወወልድከ። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክብረ ጽንሰትና ልደትህ ሰላም እላለሁ። ቅዱስ ጊዮርጊስ ሆይ ጨካኝና በጨካኙ ዲዲያኖስ አደባባይ ልዩ ልዩ ተአምራትን እንደማድረግህ ጧት ማታ በከንቱ ነገር የሚነሱብኝ ጠላቶችን ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ሰላም ለዝክረ ስምከ። ቅዱስ ጊዮርጊስ ሆይ ለስም አጠራርህና ለተዘናፈለው የራስ ጸጉርህ ሰላም እላለሁ። እጅግ ለሚያበራ አስደሳች ፊትህና ራስህም ሰላም እላለሁ። ተአምረኛው ሰማዕት ሆይ አምላካዊ ስልጣን ኃይል የተጎናጸፍክነና የማደንህን መስቀል በራሴ ላይ አቀናጅ። የተጋድሎ ወንጌልንም በልቦና ሰሌዳ ላይ ጻፍልኝ። ሰላም ለቀራንቢትከ። ቅዱስ ጊዮርጊስ ሆይ ጽዱላን ለሆኑ ቀራንቢቶችህ ብሩሃት ለሆኑ አይኖችህ ሰላም እላለሁ። የሮማን ክፋይ ለመሰሉ ጉንጮችና ጆሮችም ሰላም እላለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃንህና ቀድሞ 70 ነገሥታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቴን ደምስሳቸው። ሰላም ለአናፍከ። ቅዱስ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ለሚመስሉ ከናፍርህና አፍንጫዎችህም ሰላም እላለሁ። እንዲሁም ለጽዱዋን ጥርሶችህ አፍህም ሰላም እላለሁ። ተአምረኛው ሰማዕት ሆይ ቀድሞ የሚፋሃም ልጅ ከክስአትም ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያትንም ለመውረስ እበቃ ዘንድ ሰውነቴን በፍጹም መቅደስ ቀድሰው ከኃጢአት ርኩሰትም ንጹሕ አድርገኝ። ሰላም ለልሳንከ። ቅዱስ ጊዮርጊስ ሆይ ለምስጋና አውታር መዝሙር ቃልና አንደበት ሰላም እላለሁ። የቁርባን ምስጋና ለሚናገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ገባሪ ተአምር ሰማዕት ሆይ ሙታንን የማስነሳት ስልጣን ተሰጥቷልና አቤቱ ቤሩታዊትን ከአፈ ዘንዶ እንዳዳንሃት እኔንም ከዕለትኬት ከዘመን መንሱት በጸሎትህ አድነኝ። ሰላም ለክሳዲከ። ቅዱስ ጊዮርጊስ ሆይ በሰይፍ ይቆርጡ ዘንድ ፍርድ ለተፈረደባቸው ትከሻዎችህና አንገትህ ሰላም እላለሁ። ለተገረፈው ዘባንህና ለተቸነከረው ደረትህም ሰላም እላለሁ። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይን ከሃይማኖት መራቆት ከምግባረ ጦት ታድነኝ ዘንድ ማልድሃለሁ። ልብሰ ተጋድሎንም በበገ በክርስቶስ ደም አጥበህ ከአላውያን ቀማኛ ከሃዲያን ወንበደኛ ጠብቀህ ክብር ልብስህንም በክብረ ልብስህ ለመልበስ በቅተሃልና። ሰላም ለሕፅንከ። ቅዱስ ጊዮርጊስ ሆይ የእጆችን ስሮች ለሚያንቀሳቅሰው ክንድህ ሰላም እላለሁ። ዳግመኛ የተአምራት መምህር ለሆኑት ክንዶችህም ሰላም እላለሁ። ገባሪ ተአምረ ሰማዕት ሆይ ቅድስና ሕይወት ስነ ተጋድሎም መድኃኒት ይሆነኝ ዘንድ ፍጻሜ ማለድሃለሁ። ሰላም ለእምትከ። ቅዱስ ጊዮርጊስ ሆይ ለክብረ ክንድህ እና ለከበረች ቅድስት መዳፍህም ሰላም እላለሁ። ለከበሩ ጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆችህም ጥፍሮች ሰላም እላለሁ። ገባሪ ተአምር ሰማዕት ሆይ የሰማዕታትና የተከታዮቹ አለቃንህና በባህር ላይ መራመድንም ያልለመደ የባህርን ጠባይ ሊያውቅ አይችልምና አቤቱ በተጋድሎ ኪነ ጥበብህ ከባህር ሐዘን አሻግረኝ። ሰላም ለገቦከ። ቅዱስ ጊዮርጊስ ሆይ እንደ መስታወት የሚያንጸባርቅ ሆድህ ሰላም እላለሁ። ዳግመኛ እንደ ብርሌ ጽሩ ለሆኑ ልቦናህም ለመንትዮች ኩለያቶችህም ሰላም እላለሁ። አባቴ ቅዱስ ጊዮርጊስ ሆይ በሕያው ክርስቶስ ዘንድ ሕያው ነህና
አፈር ሳር ቅጣሉ የመዓዛ ሽታ ልቦና ወደሚመሰጠው ሰማያዊ አገር በነጭ ፈረስ ተወስደኝ ዘንድ እማልድሃለሁ። ሰላም ለህሊናከ ቅዱስ ጊዮርጊስ ሆይ ከቶ ምንም ችሎታ ባይኖረኝም ደፋሪ ለውስጣዊ ሰውነቴና ሐሳቦችም ለውስጣዊ ሰውነቶችና ሐሳቦችም ሁሉ ሰላም እላለሁ። ገባሪ ተአምረ ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅም በእኔ ዘንድ አለና አዲሱን የምስጋና የወይን ጠጅ አቀርብልሃለሁ። ሰላም ለሐቁከ ቅዱስ ጊዮርጊስ ሆይ ለከበሩ ጭኖችና ለጽኑ ወገብህ ለሁለቱ እግሮች ጋር ለጉልበቶች ሰላም እላለሁ። የባሪ ተአምረ ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር በኃይል ጸሎትህ ተድላ ደስታ ወዳለበት ሰማያዊ ጉባኤ አሳርገኝ። ሰላም ለሰኮናከ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ለእግርህ መረገጫዎች ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩት ለእግር ጥፍሮችና ጣቶችም ሰላም እላለሁ። ገባሪ ተአምረ ሰማዕት ሆይ ደረቁን ምሰሶ በማለምለም ተአምራትን ገልጸሃልና ከጽኑ ረሃብና ቸነፈር ከመከራ ሁሉ በጸሎትህ አድነኝ። ሰላም ለቆምከ ቅዱስ ጊዮርጊስ ሆይ የዘንባባ ዝንጣፊ ለሚመስለው ስነ ቁመህ ሰላም እላለሁ። ዳግመኛም ለስነ መልክህና ለጸአተ ነፍስህ ሰላም እላለሁ። ገባሪ ተአምረ ጊዮርጊስ ሆይ ማስተዋልን ጥበብን የመላህብኝ ነህና ደመና ዝናባትን እንደሚያዘንብ ፍጹም የሆነ የሕይወት መንፈስን ከፈጣሪ ዘንድ አማልደህ ላክልኝ። ሰላም ለግዝነተ ስጋከ ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ስጋ ሰላም እላለሁ። ከድንግል ማርያም ፍልሰተ ስጋ ለሚተባበረው ፍልሰትህም ሰላም እላለሁ። ገባሪ ተአምረ ሰማዕት ሆይ የአላፍ ሰማዕታት አለቃ ነህና ህብር መልኳ የብርሃን መስታወት ጥፍሯ መብረቅ ወደሆነ ብርሃናታዊ ማደሪያህም በረድኤት ወስደህ አስጎበኘኝ። አኮ ቅዱስ ጊዮርጊስ ሆይ ነጋሪት መጽሐፍትንም በማብዛት ሳይሆን በጥቂት ቃላት ብቻ የአንደበት ምስጋና አቀርብልሃለሁ። ገባሪ ተአምረ ሰማዕት ሆይ ከወፍ በሽታ የምትፈውስ ፈዋሲ ዱያን ነህና በጸሎተ ኃይልም በሺህ የሚቆጠሩ ልዩ ልዩ የሥጋ መከራዎች ይታለፋሉና አቤቱ ጸሎቴን ዘወትር ችላ ሳትል ስማኝ። ሰላም ለከ ዘልዳው ገባሪ ተአምረ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ፈረሰኛው ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደ ልጁ የጌታችን ኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛ ሆይ ሰላምታ ይገባሃል። ሰላም ለከ ስለ ጌታችን ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ክቡር ሥጋህን ለአራት ለስድስት የተከፋፈለ ቅዱስ ጊዮርጊስ ሆይ ናርዶስ ከሚባል የሽቶ አበባ ይልቅ መዓዛ ሃይማኖትህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ ማደሪያዋም አደረገችህ። በተሰጠህ ቃል አእምሮ በሴትየዋ ላይ ያደረውን ጻላአይ ሰናይ አስወጥተህ ሰደደህ። ቅዱስ ጊዮርጊስ ሆይ ስመ መንታ ተባለህ። ሰላም ለከ ቅዱስ ጊዮርጊስ ሆይ እጅግ ለሚጠመው ፍጹምም ለሚያምረው ዜና ዝክርህ ሰላምታ ይገባል። ጤና መዓዛህም ከዱር አበቦች ይልቅ
የጣፈጠ ነው። ቅዱስ ጊዮርጊስ ሆይ አንተ የሃይማኖት፣ የጽድቅ፣ የጥበብ ዕንቁ ባህሪ ነህና። ሰላም ለከ ስለ ቀናች ሃይማኖት ነፍስህን አሳልፈ የሰጠ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛ የጣፈጠህ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ ዝንጣፊ ለሚመስለው ስነ ቁመናህ ሰላም እላለሁ። ሰማዕቱ ቅዱስ ጊዮርጊስ ሆይ አዕዋፍ ገነት በአንተ ጥላ ስር ይጠለላሉ። እንዲህም በጌታ በኢየሱስ ክርስቶስ ስም አሳምነህ ያጠመቃቸው ልብሰ ጥምቀትንም የለበሱ ምእምናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ ወድሃለሁና ሰላም እላለሁ። ስለዚህ አባቴ ሆይ ምስጋናዬን ተቀብለህ ዋጋዬን አሰጠኝ እንጂ ለኔስ የድሃ ወርቄ አንተ ቅዱስ ጊዮርጊስ ነህ። ሰላም ለከ የድንግል ማርያም አገልጋይ ቅዱስ ጊዮርጊስ ሆይ ሰላም እላለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ የሚጣፍጥ አንተ ቅዱስ ጊዮርጊስ ሰላም እላለሁ። የልዳው ኮከብ ቅዱስ ጊዮርጊስ ሆይ ሰላም እላለሁ። ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለሀገሩ፣ ሰላም ለደብሩ ወሰላም ለመቃብሩ ተብሎ የሚመሰገን የቅዱስ ጊዮርጊስ የጸዓደ ፈረሱ እግር በቆመበት በዚያ ፍቅሩን ይገልጹልኝ፣ ወደ ሀገሩም ይውሰደኝ። የወዳጄ ቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፈጥኖ ረድኤት ደካማውን ብርቱውንም ትረዳ ዘንድ ፈጥነ የምትገሰግስ ቅዱስ ጊዮርጊስ ሆይ ደግነት የበዛ ነው። ከቂም በቀልም የነጻህ እንደ ክብረት እመቤታችን ቅድስት ድንግል ማርያም ሩህሩህ ነህና በአማላጅነት ለሚታመኑ ሁሉ ጠባቂያቸው ነህ። ኦ ፈጥኖ ረድኤት ቅዱስ ጊዮርጊስ ሆይ በሰማይ በምድር በብዙ ወገን ለእርዳታ ፈጥኖ ረድኤትህን የኤፍራታ እርግብ እንደተባለችው እመቤታችን ቅድስት ድንግል ማርያም በእናትህ ቴዎብስታ ስም እንደ ስምህ መንታነት የባለሟልነት ስምህን ትሰጠኝ ዘንድ ቃል ኪዳን እንድገባልኝ እማልድሃለሁ። ኦ ፈጥኖ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነህ ስትደርስ ከአውሎ ንፋስ ይልቅ በተፋጥኖ ሩጫ ነው። ቅዱስ ጊዮርጊስ ሆይ የዘወትር ጸሎቴና የቃሌንም ጩኸት ትቀበል ዘንድ ለይቅርታና ለምህረት ፈጥነህ ወደ እኔ ቅረብ። ኦ ፈጥኖ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ለጥላቴ መዘባቻና መሳቂያ አታድርገኝ። በከንቱ ለሚተናኮሉኝም መሳለቂያ እንዳልሆን ከክፉ ጎረቤቶችም መዘባበቻነት ጠብቀኝ። አባቴ ቅዱስ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህም ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤ ተገኝተህ አለውልህ በለኝ። ኦ ፈጥኖ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ አሁንም ለጥላቴ መሳለቂያ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የምነግርህ ችላ ሳትል ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። እንደ ወይን ጠጅ ልብን ደስ የምታሰኝ ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ሐዘንን ታስረሳለህ። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነህ ስማ። እምነታችንን በአንተ ላይ አድርገናልና በባህር ላይ የምንሳፈፍ በየብስም የምንጓዘውን ሁሉ ፈጥነህ እርዳን። ኦ ፈጥኖ ረድኤት የእግዚአብሔር እውነተኛ ምስክር ፈጥኖ ደራሹ ሰማዕቱ ኃያሉ ቅዱስ ጊዮርጊስ ሆይ በዚህ ዓለም ነጋዴ እኔ ያለ ትርፍ መውጣት መውረድ ከንቱ ድካም ሆኖብኛልና በየዕለቱ ረዳትህ አይለየኝ። አፍጣኒን ረድኤት በችግርና በመከራ ጊዜ ከዓይነ ጥቅሻ ይልቅ ለረዳት ፈጥነ የምትደርስ ቅዱስ
ፈጥነሽ የምትደርሺ ቅድስት ድንግል ማርያም ሆይ በላባ ቤት ሳለ ያዕቆብን የረዳሽው አንቺ ነሽ። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖች ተለይታ ትጥፋ። ምንትኑ እመቤታችን ድንግል ማርያም ሆይ ስላደረግሽልኝ ውለታ ሁሉ የምከፍልሽ ከቶ ምን አይነት ዋጋ ነው? ቸርነትን ማድረግ የምትወጂ እመቤቴ ሆይ የእኔን ኃጢአት ብትከታተይ ለአንዲት ሰከንድስ እንኳ መቆም አልቻልኩም ነበርና አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ጊዮርጊስ ሆይ የስሉስ ቅዱስን ሃይማኖት ስታስተምር ከአላውያን ነገስታት ጋርም ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ። ኃያሉ ቅዱስ ጊዮርጊስ ሆይ ድካም የማይሰማህ ትጉህ ነህና ዳግመኛ እንዳይተናኮለኝ ጥላቶችን እንደ ጢስ አጢሰህ እንደ ጉማ ብናጥፋቸው። 7 ዓመት አላውያን ነገስታት ለ7 ዓመት ቆራረጡ። እግዚአብሔርንም ጭፍራ የቅዱስ ጊዮርጊስን ስጋውን በክፍል እየቆራረጡ በእሳት እያቃጠሉ ሐመደ ስጋውን በነፋስ እየበተኑ አሰቃዩት። በዚህ በተቀበልከው መከራ ሁሉ በእግዚአብሔር ዘንድ ክብር ታላቅ ነው። በመጽሐፍ እንደተመለከትነው በጆሮም እንደሰማነው ከሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ባለ ግርማ ሰማዕት ነህ። ቅድስት ቤተ ክርስቲያንም የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስ ክቡር ሰማዕትነቱን አምና በፍጹም ክብር ታከብረዋለች። አቤቱ አምላክ ቅዱስ ጊዮርጊስ ሆይ ለታላቁ ሰማዕት ገባሪ ተአምር ፈጥኖ ረድኤት ቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቅና በበዓላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለኔም የወንጌል ልጆች ክርስቲያን አገልጋዮችም በግዙፍ አካልና በረቂቅ መንፈስ ይተናኮሉን ዘንድ የሚመጡ ጥላቶቼ ላይ ሁሉ ድል የምነሳበትን ኃይል አቀናጀን ለዘላለሙ አሜን።